يملكونا سلومي ينافقوت سكر بزوراتشو يالوتن حيكون النازافون وفينا دمنونم يهزمرنا يهشفرنو ببال ما قاننا هونم كزيابو هلا سلومينا ملاكو مالاقك نفس الناس قان يمال لعيت يالسيونا القرم سلومي يمتادرقو نياساتات ملاكم سميتو مغلز بيهشجروم فيتو لغن يستاوق بطن بر ماركوس الناسوفيا سنكسار اللي رات سلقا بزوات ملاكونا سلومي زنتون ديمتو نقروحاتشو بوتاتك ايرو صوفيا نا ماركوس عبرو ملاكونا سلومي دمو بسوا مكينا عندلاي وداد ساواق انو بيتون يمرتاتشو صوفيا نات ستتا سلالونا سيلوچو مايت دس سلمي لات ارسوانا ماركوس يدر رسوت عنداس الدقيقة قدمو سلن بر يتو زوورو سيلوچن يايو قويوم سنكسار بتلايا ياك تاجا داردار يالج وريل ملك عقم يمتادرگو ترت ماركوس سلاوقه بودوست مساقوال قرم سلام ملاكو ياسبچوني تقنوا برزر انديت ادرگا اندقلد اندمتجمر اياو تنتنچنو لكبروم طوات بصافلت ايميل لاي لاند امس گوداي سلميدبوللت اندي طبقو استنگقوتال يسنكسارنا يكبروم اقد اند برچقو سايسبر ايقرم يبيتون صتتا يا دفرسو يسنكسار رمامد بيتون لقاسوتوتا لقصبت يلبونا جورو بميادنه قرصت تايتو طرو بيت اندغنا هيوت سرام سنكسار فيتوا اهونم قطا انجي ጸጸት ወይም እፍረት አይታይበትም ሁሉም ወደታች ወርደው ወደ መኪኖቻቸው ሲሄዱ ያልጠበቁት ነገር አጋጠማቸው የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ተረካ ክፍል 49 አሁን ይቀርባል ካደቅደቅ ጨለማ ያወጣ ሰው ደጃለው ድንቅ የፀሐይ ብርሃን አይኑን ወክቶት ቢያመው ጥፋቱ የፀሐዩ ነው ሊባል አይቻለም እንደው ማየት የምቻለው አይን ስላለን ብቻ ሳይሆን ብርሃን ሲኖር ብቻ ነው ብርሃኑን ጣልተው ወደ ጨለማው ከተመለሱ ለንረዳቸው አንችልም ላለፉት ወራት ሁላችንም በጨለማ ሲያርመሰምሱን ቆይተዋል አሁን ግን ስራቸው ወደ ብርሃን ወጥቷል ነገሩን ወደ ብርሃን ማውጣት የሚፈጥረውን ስቃይ ለማስወገድ ብለን አብራናቸው በጨለማ ውስጥ ልንደናበር አንችልም የብርሃኑን ስቃይ የምንቀንሰው በፍቅርና በይቅርታ እንጂ ብርሃኑን በማደብዘዝ ሊሆን አይችልም ክብሮምን መፈወስ ቀላል ሊሆን ይሆናል ስንክሳርን ማዳን ግን የገፋ የካንሰር ህመምን የማዳን ያህል ሳይከብድ አይቀርም ያውነት ጫራርና የፍቅር ቀዶ ህክምና ቢላዋ ሊያርፍባት የግድ ነው እሱም ከሰራላት ነው ማርቆስ ትከሻውን ሰብቆ ዝም አለ ቆይቶም ከስንክሳር የምግብ ሳህን ስር የመኪናዋን ቁልፍ አየና ወይ ቁልፏን ረስታው ነው የሄደችው ቆይ ሰጥቻት መጣ ብሎ ሲነሳ ስንክሳር እንደገና እየተቆናጠረች ስትመጣ አገኛትና ቆልፈሽን ረሳሽ ይሄኛውን ቆልፍ አንፈልጋው ብሎ ንግግሩንም ሳይጨርስ ቆልፉን መንጭቃውና በግልምጫ ከመሬት ደባልቀው ተመልሳ ደረጃውን ከሩጫ ባላነሰ ፍጥነት ወረደች ፊቷ አሁንም ቁጣ እንጂ ጸጸት ወይም እፍረት አይታይበትም የተፈጠረው ትርምስምስ ጋብ ሲል ሶፊያ እኔ ግን ወደ ሌላ ቦታ ብንሄድ መርጣለሁ ስትል ባቀረበችው ሐሳብ መሰረት ሁሉም የነበረውን ድባብ ስላልወደዱት ሂሳቡን ከፍለው ወጡ ታች ወርደው ወደ መኪኖቻቸው ሲሄዱ ያልጠበቁት ነገር ነበር ያጋጠማቸው ሰው ሁሉ ተሰብስቦ ሲንጫጫ አይተው እነሱ በቦታው ሲደርሱና አንድ አምቡላንስና ፒካፕ የፖሊስ መኪና አካባቢውን ለቀው ሲሄዱ አንድ ሆነ የሆነውን ነገር በአካባቢው የተሰበሰቡትን ሰዎች ቢጠይቁ አንዱ አንድ ነገር
ሌላው ደግሞ ሌላ ነገር ይያለ ትክክለኛውን ነገር ለማወቅ አልቻሉ። ወሬኛ ወሬ ለማውራት እንጂ እውነትን ለማወቅ ግድ የለው። በተለይ ተራ መንገደኛ ከሆነ ዙር ሲሉ የስንክሳር መኪና መንገዱ ዳር ቆማለች። ደንግጠው ጠጋ ብለው ቢያዩ ማንም ሰው የለም። ወደ ጥበቃዎቹ ሄዶ ሲጠይቁ ሁለት ጻናት ልጆቿን ይዛ የምታልፍ የነቢጤ በመገጨቷ የተፈጠረ ግርግር እንደሆነ ነገሯቸው። አንዱ ጻንና እናቲቱ ሳይሞቱ እንዳልቀሩና አምቡላንሱ ሁሉንም ይዞ እንደሄደ ባዘነ ድምጽ አስረዷቸው። የገጨቻቸው መኪና ሾፌር የሆነችውን ወጣት ሴትም ፖሊስ ይዟት እንደሄደ ነገሯቸው። ገጨዋ መኪና መንገዱ ዳር የቆመችው አረንጓዴ ቶዮታ ካሪና መሆኗን ሲነግሯቸው ሁሉም በድንጋጤ ከው ብለው ቀሩ። የስንክሳር መኪና ነበረች። የሶለን ማስታወሻ። ሰሎሜ መቀሌ በነበረችበት ጊዜ ብርቄና ሶስና አክስቷ ቤት ገብተው ስለነበር እሷም አዲስ ቤት እስከምትከራይ ድረስ አክስቷ ቤት ገብታለች። ከመቼውም ይልቅ ደስተኛ ሆናለች። ከሁሉም ግን የሶስና ህልምና ጸሎት ነው የደረሰ የሚመስለው። ወይዘሮ መገርቱና ሰሎሜም ባለፉት ወራት የሆኑትን ነገሮች ለብዙ ሰዓታት መጫወት ችለዋል። ካሳለፉት ቀውስና የመለያየት ወራት በኋላ በመካከላቸው የተፈጠረው ቅርርብ የመላኩንና የሰሎሜን በፍቅር ጓደኝነት አብሮ መሆን የተረጋገጠ አድርጎታል። ሁለቱም ቶሎ መጋባት ነው የሚፈልጉት። ስለዚህ መላኩ በርሱ በኩል ሽማግሌ ለመላክና ለጋብቻ ጠይቆ ቀለበት ሊያስርላት በዝግጅት ላይ ነው። ሰሎሜም በሳምንት 3 ቀን የቀድሞ ስራዋን እየሰራች ከመላኩ ጋር የሶለንን ማስታወሻ ለመጻፍ በዝግጅቱ ተጠምደዋል። በሶለን ማስታወሻ መጽሐፍ ውስጥ እንዲካተት ስለፈለጉ ለአንድ ሳምንት እማማ መገርቱን ይዘው ማርቆስና ሶፊያንም ጨምረው ግንብ ሄደው አገር ሲያዩ ከርመው ተመለሱ። የሶሎሜ እናትና አባትም በሁለት ወር ውስጥ ከብዙ ጊዜ በኋላ ወደ ኢትዮጵያ ለመምጣት ዝግጅት ላይ ናቸው። መላኩ ሽማግሌ ለመላክ ያሰበው በዛን ጊዜ ነው። በሌላ በኩል ምንም እንኳን ማዓዛና የመላኳ ክስት መጥተው የጠየቋቸውና ሰሎሜንም የተዋወቋት ቢሆንም ወደ መቂ ለመሄድ ሁሉም ጓጉተዋል። የሚቀጥለው ሳምንት መጨረሻ ላይ ተሰባስበው ወደዛው ለመሄድ እያሰቡ ባለበት ጊዜ ነበር ማዓዛ ለማርቆስ ደውላ ያልተጠበቀ ነገር የነገረችው። ማርቆስ ይጉዶን ኩል ወይኔ ማዓዛ፣ አሁን ምን ይባላል? እንዴው በምን አይነት ቀን ነው ዚጣጣ ውስጥ የገባሁት? አለች ማዓዛ በቅጡም ሰላም ሳትለው ድምጿን ለቅሷ እየቆራረጠው። እንዴ ማዓዚ፣ ምንድነው እሱ? ደህና አይደላችሁ? ምን ሆንሽ? ያት ነው ያለሽው? አለ ማርቆስም መኪናውን ወደ ዳር ያወጣና ማዓዛ እንደዚህ ስትሆን ስለማያውቃት እሱም ድንጋጤ ይዞት፣ ምን ደንነት አለ ባክ? እንዴትስ ነው የሚወራው? ይሄ እኮ አሳፋሪ ነገር ነው። አሁን ምንድን ነው የሚደረገው? ወይኔ ማዓዛ ብላ አሁንም የሆነውን ሳትነግረው ለቅሷን ቀጠለች። ቆይ ማዓዚ፣ መጀመሪያ ተረጋጊ። እኔ እኮ ምንም አልገባኝም። የታመመ ሰው አለ? ምን ሆነሽ ነው? ምን አደጋ ነው? አለ ማርቆስ አሁንም ምን ሊሆን እንደሚችል መገመት እያቃተው። በብዙ ትግል ካረጋጋት በኋላ ማዓዛ የሆነውን ነገር እንደምንም ብላ ነገረችው። ትዝ ይልሃል ባለፈው ወንድሜና ዘነበ እንደተጣሉ የነገርኩ? የወንድሜ ጥርጣሬ ዘነበ ከእቴ ስርስር ማለቱን አለመውደዱ ብቻ ሳይሆን የጃመል አለው ብሎ ከዚህ ቤት መውጣት አለበት ብሎ ሞቼ ይገኛለሁ ማለቱ ነበር። በዚህ የተነሳ እኔና ወንድሜ ፈጽሞ አልተስማማንም ነበር።
ውለዮን ደግሞ የማልቀረበት የሥራ ጉዳይ ስለነበረኝ ሻሸመኔ መሄድ ነበረብኝ። ለክፋቱ ደግሞ እረስቸው ስልኬንም ይዤ አልሄድኩም። ገና አዲስ የተጀመረ አንድ ትልቅ ዕቁብ ነበረኝ። ዛሬ ተሰብስቦ እኔ የምወስደው የዘዋዩን ንግድ ፈቃድ ጨራርሼ ሥራውን መጀመር ስለፈለግኩ ነበር መጀመሪያ ዕቁቡን እንደወስድ የፈቀዱልኝ። ደግሞ የጁስ ቤቱንም ሂሳብ ሌላውንም ገንዘብ ሰብስባ ባንክ የምታስገባው ዘለቃ ነበረች። ዕቁቡንም ተቀብላ ባንክ እንድታስገባ ነግሬያት ነበር የሄድኩት። ለካስ ከዘነበ ጋር ሲደውሉት ከርመው ኖሮ አመቺ ጊዜ ሲጠብቁ ነበርና የዕቁቡን ገንዘብ እኔ የምን ያህል ጊዜ እንደሆነ እንኳን አላውቅም። ባንክ ያልገባውን የካፌውን ብር የኔንና የእናቴን ጌጥ ሁሉ ጥረግረግ አድርገው ሁለቱን ሕፃናቷን ይዛ አብረው ጠፍተዋል። ያው ደውለው ሊያገኙኝ ስላልቻሉ ወንድሜን ጠርተውት እሱም ሲከንፍ መጥቶ ቤቱ ጦር ሜዳ ሆኖ ነው የደረስኩት። እናቴን በቃ ድንጋይ ሆናለች። ዊ አሁንስ ያው ድህነት ይሻላል መሰለኝ። አሁን ምን ይባላል ብላ ስታለቅስ፣ ማርቆስም ነገሩ በጣም ቢያስደነግጠውና ቢያሳዝነውም እሷን ማረጋጋት እንዳለበት በማሰብ ማዚ ያውለሽ አሁን የሆነው ሆኗል። ታዲያ ምን አደረጋችሁ? ፖሊስ ጣቢያ አመለከታችሁ? ወደ የት እንደሄዱ ምንም ፍንጭ የለም አለ ሐሳቡን እየሰበሰበ። እማዬማ ፖሊስ ጣቢያ ቢመለከት ልጄን እስር ቤት አስጨምሯት አላችሁ። እሱን ያታለላት እንጂ እሷ እንዲያታደርግም ብላ ሻፍረኝ አለች። ወንድሜ ደግሞ እምቢ ብሎ ሳያመለክት አይቀርም። እሱም ሁሉንም በእኔ ላይ አላኮ እየነገርኩሽ ነው በማለት የያዙኝ ልቀቁኝ፣ ልጄንም ድርሻዬንም ይዤ እሄዳለሁ፣ አይናችሁም ማየት አልፈልግም እያለ ነው። ምን ልበል በቃ ቤቱ ሁሉ ተተረማምሷል። አሁን ምን ይባላል? እውነቱን ነው፣ ጥፋቱ የእኔ ነው ይበለኝ። አልሰማ ብዬ ይህንን አውሬ አስገብቼ ቤቱን በገዛችን ያፈራረስኩት። ማዚ እስኪ ታረጋጊ። ብዙም ሳይርቁ ሊያዙ ይችላሉ። አሁን ዋናው ነገር ቤቱ ውስጥ ሰላም መፍጠሩ ነው። መላኩ ጋር ደውለሽለት ነበር እንዴ? አለ አሁንም ምን ማድረግ እንዳለበት ግራ የገባው ማርቆስ። አዎ ሁለታችሁም ጋር ነበር እኮ ስደውል የነበረው። ይሄ እሱ ጭራሽ አይመልስም። ያንተም በሶስተኛው ነው የቀናኝ። ድሃ ድሮም ድሃ ነው፣ ምንም የሚቀይረው የለም። እግዚአብሔርም ድሃን ድሃ ያደረገው ልቡን አይቶ ነው። እባብ እባብ ነው ድሃ። ወይኔ እኔ የሚያሳዝኑኝ ሕፃናቶቹ ናቸው። አሁን የሆነ ቦታ ወስዶ ተጫውቶባት ብሩን ይዞ ጥሏት ነው የሚጠፋው። እቺ እንከፍ አሁን ከእሱ ጋር ታምኖ ይጠፋል። ርኩስ ወንድሜም ባምን እኮ ይሄ ሁሉ አይሆንም ነበር። ጥፋቱ የእኔ ነው። ደግሞ ያንን ሁሉ ብር አምኜ በእሷ እጅ መተው ወይስ? አይ ብቻ እሱ ፈጣሪ እጃቸውን ይስጣቸው፣ እመቤቴ እሷ የልባቸውን አትንሳቸው አለች ማዛ ለቅሶዋን ቁጣዋ እየተካው። ያው ማዚ አሁን ተረጋጊ፣ ከወንድምሽም ጋር አትጋጪ፣ ረጋ ብለሽ አስቢ። እኔ መላኩን ፈልግ ያገኘውና አብረን እንደውልልሻለን። አሁን መሽቷል ወይ ነገ በጠዋት እንመጣለን፣ ከዛም የሚደረገውን እናደርጋለን። ይሄ የሰው ባህሪ ነው፣ ከድህነት ጋር አይያያዝም። ያጋጥማል፣ ለወደፊቱ መማር ነው። አሁን አንቺ ዝም በይና እናትሽን አግጃቸው፣ ከወንድምሽም ጋር አትጣይ። ተናዶ ስለሆነ አሁን የሚለውንም የሚያደርገውንም የሚያደርገው ዝም በይው። እሺ ማዚ፣ አይዞሽ፣ መላኩን እንዳገኘሁት አብረን እንደውልልሻለን። ማርቆስ ትንሽ አረጋግቷት ስልኩን ዘጋው። ከዛም መላኩን ካገኘ በኋላ አብረው ደወሉላቸውና እሷንም እናቷንም ወንድሟንም አረጋግተው ለጠዋት ተቀጣጥረው ተለያዩ። መላኩም ማርቆስም በጣም ነው ያዘኑት። የገንዘብ ትልቁ ጉልበት የኪስን ድህነት ማጥፋቱ ሳይሆን የአእምሮን ራቁትነት ማጋለጡ ላይ ነው። ገንዘብ ሰው ያልሆነውን ሳይሆን መሆን ያቃተውን የሚገልጥ ነገር ነው። ቤተሰቡን ለማስማማት
ሙልቀን የፈጀው ውይይት ማድረግ ነበረባቸው። የማዛ ወንድምም በብዙ ትግል ነው ሐሳቡን ለውጦ እንደገና አብረው ሊሰሩና ችግሩን ተባብረው ሊጋፈጡ በነመላኩ ብርታት የተስማማው። ነገሩን በፖሊስ መከታተሉን ሳይተው ስራቸውን ለመቀጠል ተስማሙ። ማዛ ግን ነገሩ በጣም ጎርቷት ስለነበር ለጥቂት ጊዜ መላኩ ጋር መጣ እንድታርፍ ብለምኗትም ነገሩ እንደዚህ ተዝረክርኮ ለመሄድ አሻፈረኝ አለች። መላኩና ማርቆስም እነዘለቃ የወሰዱትን ወደ 160 ሺህ የሚጠጋ ብር ለመተካት እንዲረዳቸው የቻሉትን ያህል ስላገዟት እንደገና ነገሮችን ከወዳደቁበት አንስታ ስራዋን ጀመረች። ከሁሉ በላይ ቤተሰቡን የጎዳው ግን በመካከላቸው የተፈጠረው አለመተማመንና የልብ መሻከር ነው። መላኩ የሶለንን ማስተዋሻና አራቱን የፍቅር ፈርጦች አንብቦ በሶለን አስተሳሰብ ከሚገመተው በላይ ነው የተደነቀው። የሶለን ማስተዋሻ በማለት የጻፋቸው አጫጭር ጽሑፎች ሁሉም አንድ መጽሐፍ የሚወጣቸው ቁም ነገር አዘል የህይወት እውነታዎች መሆናቸውን እያየ ደጋግሞ አነበባቸው። ሰሎሜ ደግሞ ሐሳባቸውን ሳይለቁ መላኩ በራሱ አጻጻፍ እንዲጽፋቸው ችክ አለችበት። ምንም ያህል ከባድ የሆነ ጽንሰ ሐሳብ ቢሆን መላኩ ባጭሩና በቀላሉ መግለጽ ይችላል። ሰሎሜ ከተቀጣጠሩበት ሂልተን ሆቴል ከመዋኛው አጠገብ ባለው ካፌ አካባቢ እየተቆነጠነጠች ስትጠብቀው መላኩ ደረሰ። እቅፍ አድርጋ ሰላም ካለችው በኋላ እጅ እጁን እያየች ጽሑፉስ መሊ አላመጣውም እንዳትልና እንዳልገል አለች ተነስታ እንደ ልጅ ኪሱን እየበረበረች። ምን ባክሽ ቤት ጠረጴዛ ላይ ረስቼው አሁን እዚህ ስደርስ ትዝ አይለኝ መሰለሽ? አለ መላኩ በጣም ያዘነ በሚመስል ፊት። አረ እኔ አላምንህም እኮ አሁኑ ነው ሄደት አመጣት አለ። ሰሎሜ እንደ ማኩረፍ ሲቃጣት እየሳቀ ከደበቀበት ከጀርባው ውስጥ አውጥቶ ሲሰጣት እንደ ሕፃን ላዩ ላይ ተጠምጥማ ሳመችውና ወንበሯ ላይ ፊጥ ብላ ማንበብ ጀመረች። ድምጿን አንዴ እንደ ተራኪ አንዴ እንደ ዘጋቢ እያደረገች ማንበብ እንደ ጀመረች የመላኩ ስልክ ጮኸ። ሳራ ነበረች። ይቅርታ ሰሊ፣ ሳራ ናት። አንቺ አንዴ እስክታነቢው ድረስ ላናግራት፣ ይሁና እናወራለን ሲላት ሰሎሜ መስማማቷን ገልጻና ሳራን ሰላም በልልኝ ብላው ንባቧን ቀጠለች። እሱም ሰሎሜን ላለመረበሽ ብሎ ወደ መዋኛው አካባቢ አመራ። የሶለም ማስታወሻ። እያንዳንዱ ሰው የራሱን ምስል አይቶ የፈጠረበት የግሉ መስታወት አለው። ይህም ምስል በግለሰብ ውስጥ ጸንቶ የሚኖርን የራስን ምስል ወይም ሰልፍ ኢሜጅ ይፈጥራል። ይህንንም ነኝ ብሎ የተቀበለውን የራሱን ምስል ወስዶ የሚመዝንበትና ለራሱ የሚሰጠውን ዋጋ የሚተምንበት ሚዛን በልቡ ይኖራል። ይህም ሰው ለራሱ ያለውን አመለካከት እንዲሁም ከራሱና ከሌሎች ጋር የሚኖረውን ዝምድና የሚወስነውን የራስ ግምትን ወይም ሰልፍ ስቲም ይፈጥራል። የቀረው ኑሮ እንግዲህ ለምስሉ በሰጠው የዋጋ ግምት ላይ ተመሰረተ እንጂ ከእውነተኛ ማንነቱ እጅግም ተያያዥነት ላይኖረው ይችላል። ራስ ወዳድነት፣ የበታችነት ስሜት፣ ትቢት፣ ይሉኝታ፣ ትህትና፣ ሰውንና ራስን ማክበር፣ መውደድ ወይም መጥላት ሁሉ ከዚሁ ለራሳችን የምንሰጠው ግምት ያለማቋረጥ ይመነጫል። እናም መስታወታችንና ሚዛናችንን ሳናስተካክል ራስን መለወጥ ፈጽሞ አይቻልም። የምንኖርባት ዓለም ደግሞ ከዕለት ዕለት እየተበላሸ የሚሄድ መስታወትንና የተዛባ ሚዛንን ይዘው በሚዞሩ ሰዎች የተሞላች የተረብሹ ሰዎች መጠለያ የሆነች ነው የሚል ጥርጣሬ አለኝ። ሙስናን በጽንሰ ሐሳብ ደረጃና በሌላ ሰው ላይ ሲያይ የማይጸየፍ ጤነኛ ሰው አይቻላውቅም። ምክንያቱም ሙስና እንደ ውሸትን፣ ሌብነትን፣ ራስ ወዳድነትንና ስንፍናን የመሳሰሉ የዘቀጡ ባህሪያት ድምር ውጤት ስለሆነ ነው። የሚገርመው ግን ራሳቸው የሚፈጽሙትን ሙስና ሲጸየፉ ያየኋቸው ሰዎች እጅግ ጥቂት መሆናቸው ነው።
ይህ ደግሞ ለምን እንደሆነ ለረጅም ጊዜ ግራ ይገባይ ነበር። አሁን አሁን ግን ውሸታም፣ ሌባ፣ ስግብግብና ሰነፍ የሆነ ሰው ሙስና ለመጸየፍ ምንም ምክንያት እንደማይኖረው ነው እየገባኝ የመጣው። መፍትሄውም እውነተኛነት፣ ተክቶ መስራትና የልግስና ህይወትን መኖርና ማስተማር ብቻ እንደሆነ ነው የሚታየኝ። በጊዜ የሚቀልዱ ሰዎችና ህዝቦች በአጠቃላይ የእድሜያቸው መጠንና ጥራት ጊዜን በአግባቡ ከሚጠቀሙና የጊዜን መርህ ከሚያከብሩ ሰዎች ይልቅ አጭር ለመሆኑ ብዙ ማኝ አያስፈልግም። ለምሳሌ በሰለጠኑት ሀገሮች የአንድ ሰው አማካይ እድሜ 80፣ የኋላ ቀሮቹ ደግሞ 50 ዓመት አካባቢ ነው። ጊዜ በሚቀልዱበት ይቀልዳል ወይስ ፈጣሪ እድሜን ገፋ አድርጎ የሚሰጠው ሊሰሩበት ለሚችሉት ብቻ ስለሆነ ይሆን? ወይንስ የባከነ ሰዓት በእግር ኳስ ጨዋታ ላይ ሲጨመር ከሰው ህይወት ደግሞ ስለሚቀነስ ይሆን? ያባከነውን ጊዜ ያህል ከእድሜያችን ላይ እንደሚቀነስ ብናውቅስ እንለወጥ ይሆን? ይሉኝተኛነት ሰዎች ከሚሉትም ባለፈ ሊሉን ይችላሉ ብለን በምናምነው ግምት ላይ የተመሰረተ የፍርሃት ኑሮ ነው። ይሉኝታ ቢስነት ደግሞ የሌሎችን ስሜትና ፍላጎት ያላገናዘበ በራስ ጥቅም የናወዘና በስግብግብነት የታጠረ አስተሳሰብ ነው። የቱ እንደሚሻል እርግጠኛ አይደለሁም። ይሉኝተኛነት ጠፍሮ የሚያስቀር ስራ ሲሆን፣ ይሉኝታ ቢስነት ደግሞ ራስ ወዳድነትን ባማከለ አስተሳሰብ በሌሎች ፍላጎትና ስሜት ላይ ሹል ሶል ያለው ጫማ አድርጎ የመራመድ ያህል ነው። በይሉኝታ የታሰረ አስተሳሰብ ያለው ራሱን ባላጠፋው ጥፋት እየገረፈ ያመነበትን ሳይናገርና ሳይኖር ሌላውን ሊያስደስት እንደማሰነ ህልሙን ተሸክሞ ይሞታል። የእኛን ሀገር በተለየ ጉዳዩም ይሉኝታ ይመስለኛል። ልጅ ሆኜ እናቴ ሽንኩርት ስትልጥና ስትከትፍ አብሬያት መሆን ወድ ነበር። አንዳንዴ ታዲያ እኔም እንደሷ ለመላጥ አስቤ ሳላውቀው ሽንኩርቱን ልጬ ልጬ የመጨረሻው ላይ ስደርስ ልገልጸው የማልችል የተለየ ደስታ ይሰማኝና ውጤቱን ይዤ ወደ እናቴ ሮጥ ነበር። እሷ ግን እንደ ጥፋት ስለምትቆጥረው ከደረሰችብኝ ትከለክለኝ ነበር። እጄን ላመል በእጇ ጥብስ አድርጋ እሷ ያስተማረችኝ ትክክለኛው ሙያ ደረቁን የውጭ ሽፋን ልጦ የቀረው መክተፍ ነው። አሁን አሁን ከሽንኩርት ይልቅ ሰውን ልጦ እስከ ውስጡ ማየት የተለየ ደስታንና መደነቅን ይፈጥርብኛል። ሳስበው ሰውም እንደ ሽንኩርት ሳይሆን አይቀርም። በተለይ የኛ ህዝብ ተልጦ ውስጡ ያልታየ ሚስጥር ነው። ነገር ግን ሁሌም ከላይ ከላዩ ብቻ ተልጦ እየተከተፈ በህይወት ወጥ ድስት ውስጥ የሚጨመር የፈረንጅ ሽንኩርት ሲልጡት ቀላልና አይንንም እንደሚያቃጥለው እንደ አበሻው ሽንኩርት አለመሆኑን ሞክሬያቸዋለሁ። የተሻለ ወጥ የሚያሰማው ግን የአበሻው ሽንኩርት ነው ይባላል። ቃሪያውም ሽንኩርቱም ሰውም ለምን ያበሻው እንደሚያቃጥል አላውቅ። እስከ መሃሉ ልጠን መመርመሩ ምናልባት ሚስጥሩን ያሳውቀን ይሆን? ብዙ የሀገራችንና የአፍሪካ ሰው የልደት ቀኑን አያውቅም ይባላል፣ የዘመድ አዝማዱን ሳይቀር። የሞት ቀን ግን እጅግም አይረሳም። ከልደቱ ሙት አመቱን መዘከር ይቀነዋል። ልደት የወደፊታችን የሚጀመርበት መሰረት ሲሆን፣ ሞት ደግሞ የኋላ ታሪካችን መግቢያ በር ነው። በወደፊቱ ላይ ካነጣጠረ ህልምና ተስፋ ይልቅ በኋላ ታሪክ ላይ የተመሰረተ ታሪክና ትዝታ ይነሽጠናል። እቅድ ከማውጣት ይልቅ ዝክር ማብላት ይመቸናል። ይህም ዛሬ የትናንት እንጂ የነገ አካል ሆኖ እንዳይሰማን ሳያደርግ አይቀርም። የጊዜ አካሄድ ወደፊት ወደ ነገ መሆኑ ግልጽ ነው። የእኛ አስተሳሰብ ደግሞ ሁሌም ወደ ኋላ ነው የሚጎትተን። ለዚህም ይሆን በቀጠሮ አርፋጅነትን፣ በሥራም ቀርፋፋነትን ማሸነፍ የተሳነን? ሰው ግብዝነትን ባፉ እየጠላ ለምን ግብዝ ይሆናል ብዬ ብጠይቅ መልሱ ግብዝ ስለሆነ ነዋ የሚል ሆኖ አግኝቼው ገርሞኛል። ይህም ጥምጥም ወጥመድ ውስጥ ነው የከተተኝ። እስስትን ግብዝ ልንላት አንችልም፣ መለዋወጥ ፍጥረቷ፣ ባህሪዋና የህይወቷ ዋስትና ነውና። ለሰው ግን እንደ እስስት መለዋወጥ የተፈጠረለት ነገር አይደለም። ግብዝነት የሰውን ሐሳብ፣ ቃልና ግብር የማይጣጣም ማድረጉ ብቻ ሳይሆን በቦታ በጊዜና በሁኔታ ውስጥም እንደ አየር ሁኔታ መለዋወጥን ይፈጥራል። ግብዝነት ታዲያ ምን ጥቅም አለው ቢባል የሚጠየቀውን ዋጋ ላለመክፈልና የማይገባውን ጥቅም ለማግኘት በራስ ወዳድነት ተነሳሽነት የሚደረግ ነገር መሆኑ ነው። ግብዝነትን አጥፊና አስጸያፊ የሚያደርገው ግን በሰው ላይ የሚፈጥረው አይቀሬ ክፉ ተጽዕኖ ነው። ይህም ግብዝነትን ልክ አንድን ችግኝ በየቀኑ እየነቀሉ በተለያየ ቦታ እንደመትከል ሊመሰል ይችላል። ሰውየው ችግኝ ሆኖ ይቀራል ወይም ይደርቃል። ከእውነተኛው ሰው ጋር ሳይሆን ከጥላው ጋር እንደመኖር መሆኑ ደግሞ ሌላው ሰው የሚሸከመው አበሳ ነው። በእያንዳንዱ ሕፃን ልጅ ውስጥ አንድ ገና ያልተገለጸ ትልቅ ሰው አለ። ይህም ጊዜን የሚጠብቅ ነው። ለእኔ ግን ምንጩን መርምሬ በቅጡ ያልደረስኩበት፣ በሄድኩበት ሁሉ የሚያጋጥመኝ በእያንዳንዱ ትልቅ ሰው ውስጥ የሚወራጭ ሕፃን ልጅ ነው። በተለይ ሕፃናት ወላጆችንና አገር መሪዎችን ማየት በጣም ነው የሚያስፈራኝ።
በእያንዳንዱ ህፃን ውስጥ የተሰወረውን ትልቅ ሰው በትክክል ካላሳደግ ነው ውሎ አድሮ በትልቅ ሰውነት ውስጥ የሚንፈራገጥ እንጭጭ ህፃንን ማግኘታችን አይቀርም። በህፃን ውስጥ የተሰወረውን ትልቅ ሰው ማሳደግ ደስታ ነው። በዋቂ ሰውነት ውስጥ ከተደበቀ ህፃን ጋር መኖር ግን ከሁሉ የከፋ መከራ አይመስለኛል። አለማመንን ከማመን ይልቅ ከባድ ሆኖ ነው ያገኘሁት። ሰው ሲያምን አንዴ ነው። ያንን እምነት መጠበቅም ማበላሸትም እምነት ይጣለበት ሰው ኃላፊነት ነው። ስለዚህ ያመነው ሰው ኑሮውንና ስራውን በሰላም መምራት ይችላል። አለማመን ግን በየደቂቃውና በየቅጽበቱ ስጋትን የሚፈጥር ግንኙነትና ፍቅርን የሚያቀጭጭ አረም ነው። የማያምን ሰው የጥርጣሬውን ትክክለኛነት ለማረጋገጥ የሚያባክነው ጉልበትና ጊዜ ለስራ ቢውል ብዙ ውጤት ማስገኘ ነበር። በዚህም የተነሳ እምነት በጠፋበት ትዳር፣ ቤተሰብና ህብረተሰብ ውስጥ ብክነትና ክስረት ይበዛል። መተማመን ደግሞ የብልጽግናና የፍቅር መሰረት፣ የደስታ ዛፍ፣ የሰላም ልማትም ነው። ከዚህም በተጨማሪ የጠፋን እምነት ለመመለስ የፈሰሰን ውሃ ለማፈስ ከመሞከር ያላነሰ ስለሚከብድ እምነትን በታማኝነት መጠበቁ የጠፋ እምነትን ለመመለስ ከሚከፈለው ዋጋ በሺ እጥፍ ያንሳል። ይህ ማለት ግን የተሰበረ እምነት አይጠገንም ማለት አይደለም። ሳቅና ለቅሶ ድንበርተኛ ሳይሆኑ አይቀሩም። ለዚህ ይሁን ካንጀታችን ስንስቅ እንባችን መፍሰስ የሚጀምረው ደግሞ ስከልባችን ስቅስቅ ብለን ካለቀስን በኋላ ልባችን ቀለል ብሎት በትንሽ ነገር መሳቅ የምንችለው የኮሮኮሩ ማሳቅን እንደ ማሳቂያ መንገድ ይጠቀሙበት ነበር አሉ ጃፓኖች በድሮ ጊዜ ወንጀለኞችን ሲቀጡ። ይህም የሚሆነው ሰዎች ከፈቃዳቸውና ከቁጥጥራቸው ውጪ ተኮርኩረው ከሳቁ የሚፈጠርባቸው ያምሮ ውስጥ ጫና ባለማቋረጥ በሚሰቀጥጥ ሁኔታ ስቅስቅ ብለው እንዲያለቅሱ ስለሚያደርጋቸው ነው። ይህም ከፍተኛ የስሜት ህመምን ይፈጥራል። በልኩ ከልብ መሳቅ ግን ስጋንም ነፍስንም የሚፈውስ መድኃኒት ነው የሚለው አባባል ሳይንሳዊ ጥናቶችም የደገፉት ሆኗል። ለነገሩ ሁሉስ መድኃኒት ሲበዛ ገዳይ መርዛ አይደል? ሲጠፋ ደግሞ በቀላሉ ሊድን የሚችል በሽታ ሰው ሊጨርስ ይችላል። አሁን ግን በሳቅ ብዛት ሳይሆን በሳቅ ጦት ብዙ ሰው የተጎዳ ይመስለኛል። ሴቶች ከወንዶች እኩል ናቸው ወይም አይደሉም የሚለው ነገር ብዙ ሰውን ያናቆረ ጉዳይ መሆኑ ይገርመኛል። ብዙ ባህሎች የወንድን የበላይነት ያረጋገጡና ሴቶችን በክፉ ቀንበር ውስጥ ያሰሩ መሆናቸውም ግልጽ ነው። በምዕራቡ ዓለም የተነሳ የሴቶች መብትና እኩልነት ትግል እንቅስቃሴ ደግሞ ይህንን ለማስተካከል ብዙ አስተዋጽኦ ማድረጉ አይካድም። የሴቶችን ከወንድ እኩል መሆን ለማረጋገጥ የተሄደበት መንገድ ግን ውስጡ ቁጣም ቁጭትም ያዘለ ነው። ወንዶችን የሴቶች ጠላት አድርጎ ከመሳሉም በላይ ሴቷም ከወንድ እኩል መሆኗን ለማረጋገጥ ወንድ የሆነውንና ያደረገውን ሁሉ ማድረግ መቻሏን ለማረጋገጥ ወደማይሆን ድካምና ውድድር ውስጥ ያስገባ ይመስላል። ይህም የወንድንና የሴትን ልዩነት ያጠፋ ወይም የካደ አደገኛ አካሄድ ይመስለኛል። ወንድ ሴት መሆንና ማድረግ የምትችለውን ሁሉ ማድረግ እንደማይችል የታወቀ ነው። ሴትም እንደዚሁ። መለያየት ደግሞ መበላለጥ አይደለም። ልዩነት ለድግግፍ እንጂ ለውድድርና ለጦርነት መዋል የለበትም። ስለዚህም ወንድ ያለ ሴት ሴትም ያለ ወንድ አይሆንም የሚለው ሁሌም ልክ ይመስለኛል። ነገር ግን ደግሞ በሴቶች ላይ የደረሰውን በደልና ጭቆና ችላ ማለት የሚችል ወይም የሚክድ ነፃ አምሮ አለ ማለት አይቻልም። ባርነቱ የወንድም የሴትም መሆኑን መዘንጋት ግን አይኖርበትም። ስለዚህ ጨቋኝም ተጨቋኝም ነፃ እስካልወጡ ድረስ ነፃነት ሳይሆን ማለቂያ የሌለው ጦርነትን የምንፈጥረው። ብዙ በወንዶች ላይ የመረረ ከፍተኛ ጥላቻ ያላቸው ሴቶች የሴቶች መብት ተሟጋች መሆናቸው የዚህ ውጤት ነው። እነሱ ራሳቸው በውስጣቸው ከሞላው የወንድ ጥላቻ ነፃ መውጣት ያስፈልጋቸዋል። እኔ እንደሚመስለኝ ትልቁ ነፃ የመውጣት ስራ መሰራት ያለበት በህፃናት ወንድና ሴት ልጆች ላይ ነው። እዚያ ጋር ሁለቱም ጾታዎች ከበላይነትና ከበታችነት ቀንበር ነፃ ከወጡ እውነትም ነፃ ማህበረሰብና ጾታዊ እኩልነት የሰፈነበት ቤተሰብ ይኖራል። ልጆችን በመቅረጽ ደግሞ እናቶች ትልቅ ድርሻና ኃይል አላቸው። አድገው ከተጣመሙት ወንዶችና ከተጨራመቱት ሴቶች ይልቅ ገና ተቀርጸው ባላለቁት ህፃናት ላይ ብዙ ተስፋ ይታየኛል። በመሰረቱ ወንድም ሆነ ሴት ሰው ናቸው። ሁለቱም ራስ ወዳዶችና በተበላሸ ማህበረሰብ ውስጥ የተበላሸ ሴት ውስጥ ያደጉ ናቸው። እኩልነት የሚመጣው አንዱን ብቻ በማስገደድ ሳይሆን ሁለቱንም ከአስተሳሰብ በሽታ ነፃ በማድረግ ይመስለኛል። ቁጣ በአጭር ጊዜ ብዙ የጭንቅላትና የአካል ኃይልን የሚያባክን አጥፊ ኃይል ነው። ከቁጥጥር ውጭ የሆነ ቁጣ አእምሮን የማሳት ኃይል ያለው ቅጽበታዊ እብደት ሲሆን፣ ታምቆ የቆየና ያልተገለጸ ቁጣ ደግሞ ተከድኖ የሚንተከተክ የፈላ ዘይት ወይም ታምቆ የሚብላላ አሲድ ነው። ቁጣ ያፈረሰውን ቤትና ግንኙነት ስናስብ ቁጣን የመቆጣጠር በትክክል የመግለጽና የመግራት ትምህርት በየትምህርት ቤቱ ቢሰጥ ጥሩ ይመስለኛል። አንድ ጊዜ ባረፍኩበት ሆቴል እንግዳ መቀበያ አካባቢ ስንጎራደድ ሁለት ነጭ ጥንዳዛውንቶች ከሆቴሉ ለቀው በመውጣት ላይ ነበሩ።
ያዙትን ትላልቅ ሻንጣ ሲጎትታቺ ስላሳዘኑ ለረዳቸው ፈልግ ያግጃቸው መኪናቸው ስካስገባን በኋላ ሰውዩ ጥቂት ዶላሮችን እንደ ጉርሻ ሊሸጉጡልኝ ሲሉ እኔም የሆቴሉን እንግዳ እንደሆንኩና ላግዛቸው ብቻ አስቤ እንዳደረኩት ስነግራቸው የሚገቡበት ጣፋቸው ዘረኛ እንዳሉና ትልቅ ስተትም እንደሰሩ የተሽቆጥቆጡ ሊነግሩ ይሞከሩ እንዲያውም ብዙ ጥቁር ጓደኞችም እንዳላቸው ሁሉ ዘበዘቡልኝ የሆቴሉን እንግዳ አስተናባሪ መስያቸው እንደነበር ማሰባቸውን ብረዳም ጥቁር ስለሆንኩ አስበው ያደረጉት እንዳይመስለኝ ነበር ያ ሁሉ ጥረት ሁላችንስ ሰዎችን ከውጪ በማየት የራሳችንን ግምት እንሰጣቸው የለ ታዲያ የሰው ማንነት ከዚህ ሌላ እንዴት ማወቅ እንችላለን መልሱ ከመገመት መጠየቅ በውጭ መልክ ሰውን ከመፈረጅ የሰውን ውስጣዊ ማንነት ለማወቅ ቅድሚያ ጊዜ እናድል መስጠት ያስፈልጋል።